ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድ ተመልካቾቼ በዛሬው ዝግጅቴ ህይወታቸው ካለፈ በኋላ ዳግም ከሞት የተነሱትና ከሞቱ በኋላ ያዩትንና የተመለከቱትን አስተናቂ ነገር ይጀላችሁ ቀርብ ያለው ቋሚ ደንበኛ በመሆን በሌላም ጊዜ ሌሎች አስገራሚ መረጃዎች እንዲደርሷችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ። ይህንንም ቪዲዮ ላይክ የሚለውን በመጫን ለሌሎች ወገኖች እንዲደርስ የተቻላችሁን አድርጉ። እኚህ ባለታሪክ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በትዳር ውስጥ ይኖሩ ነበር። ነፍሰ ጡር የነበሩት እኚህ እናት የመውለጃቸው ቀን በደረሰ ጊዜ በቤት ውስጥ መውለድ ባለመቻላቸው ወደ ሆስፒታል ለመሄድ ይገደዳሉ። በዚህም የተነሳ እጅግ ብዛት ባላቸው ወዳጅ ዘመድና ቤተሰብ ታጅበው ወደ ሆስፒታል ይደርሳሉ። የቤተሰብ የወዳጅ ዘመድ የጓደኛ ብዛት ከሞት አያድንም፣ ከእግዚአብሔር ፍርድም አያስቀርም፣ ሁሉም ነገር ከንቱ ነው በማለት የሚናገሩት እኚህ እናት ወለተ ጊዮርጊስ እንዳሉትም ሆኖ የዘመድ ብዛትና ጋጋታ ሳያድናቸው ቀርቶ ሆስፒታል በመውለድ ላይ እያሉ ከቀኑ 5 ሰዓት ላይ ህይወታቸው ያልፋል። ከዚያም በኋላ የኚህ እናት ቤተሰቦች አስክሬኑን ወደ ቤት ለመውሰድ ጥያቄ ሲያቀርቡ ዶክተሩ አይሆንም አይቻልም በማለቱ የወለተ ጊዮርጊስ አስክሬን በዚያው ሆስፒታል ለማደር ተገደደ። ውድ ተመልካቾቼ እንግዲህ አስገራሚው ታሪክ የሚጀምረው እዚህ ጋር ነው። በመሆኑም ይህንን ድንቅ ቻናል ሰብስክራይብ በማድረግ ደንበኛ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውንም ላይክ በማድረግ ለሌሎች ወገኖች እንዲደርስ አድርጉ። አብራችሁን ቆዩ። እኚህ እናት ከሞቱ በኋላ ስላጋጠማቸው ክስተትና ሁኔታ ሲናገሩ እንዲህ በማለት ይጀምራሉ። ነፍሴ ሆስፒታል እያለሁ ካለፈች በኋላ አንድ መልአክ እየመራኝ እኔም ከኋላ እየተከተልኩት መሄድ ጀመርን። ከዚያም ከረጅም ጉዞ በኋላ እንደ ሰማይ የተዘረጋ ዳርቻው የማይታወቅ በአራት ማዕዘን የተከፈለ ቦታ ደረስን ይላሉ። ለአራት ከተከፈለው ስፍራ ውስጥ አንዱ ጨለማ፣ አንዱ ደግሞ ብርሃን ሲሆን ሌላኛው ሁለቱ ደግሞ አገር መስሎ ይታየኛል፣ ሁለቱ ግን ተአምራት አለው ይላሉ። የብርሃኑን ክፍል ሲመለከቱት ዳርና ዳር የሌለው መጨረሻው የማይታወቅ ከተማውም በዚህ ዓለም ካለው ከተማ የማይወዳደር አንድ አስረኛ እንኳን የማይሆን ድንቅ ነው፣ እጅግም የላቀ ነው በማለት ያስረዳሉ። ከፊት እየመራ የወሰደኝ መልአክም እጅጉን ስደነቅ ባየኝ ጊዜ ይህንን ከተማ ታውቂዋለሽ ወይ በማለት ጠየቀኝ። ከዚያም በኋላ እኔስ አላውቀውም በማለት መለስኩለት። መልአኩም መልሶ እንዲህ አለኝ፣ ይህማ መልካም ሥራ የሰሩ ሰዎች የሚኖሩበት ገነት መንግሥተ ሰማያት ነው አለኝ። በመቀጠልም መልአኩ ቁልቁል ወደ ታች ተመልከቺ አለኝ። ቁልቁል ብመለከት ረጅም ጥልቀት ያለው የጨለማ ጉድጓድ አየሁ። ይህ ምንድን ነው ብዬ መልአኩን ብጠይቀው ይህ ደግሞ ክፉ ሥራ የሰሩ ሰዎች የሚኖሩበት ስፍራ ነው አለኝ ይላሉ እናታችን ወለተ ጊዮርጊስ። መልአኩም ይህንን ጥልቅ የጨለማ ጉድጓድ ካሳየኝ በኋላ እንዲህ በማለት ተናገረኝ ይላሉ። አንቺ ሴት ተፈርዶብሻል፣ መኖሪያሽ በዚህ ጥልቅ የጨለማ ጉድጓድ ነው በማለት እኚህ እናትም መልሰው ምን አጥፍቼ ምንስ ኃጢአት ሰርቼ ነው የተፈረደብኝ በማለት ይጠይቃሉ። መልአኩም ለሰራሽው ኃጢአት ንስሐ ሳትገቢ በንስሐ ሳትታጠቢ ነው ወደዚህ ዓለም የመጣሽው፣ በዚያኛው ዓለም ሳለሽ የሰራሽው ነገር ሁሉ ተጽፎ ይጠብቅሻል ይነበብልሻልም በማለት መለሰላቸው። ከዚያም በኋላ መልአኩ ወደ ጨለማው ክፍል ዳርቻ ወሰደኝ። እዚያ በደረስንም ጊዜ ኃጢአቶች በሦስት መስመር ተጽፈው አገኘኋቸው። መልአኩም ሦስቱን መስመሮች እንዲህ በማለት አነበበልኝ። በዚያኛው ዓለም ሳለሽ አንደኛ ሰንበትን ሽረሻል፣ ሁለተኛ ጠንቋይ ቤት ሄደሻል፣ ሦስተኛ የሰው ነፍስ አጥፍተሻል አለኝ። ከዚያ በኋላ በዓለም ስኖር ረስቻቸው የነበሩት ኃጢአቶቼ በሙሉ አንድ በአንድ ትዝ አሉኝ። ሰውነቴም በፍርሃትና በጸጸት ተንቀጠቀጠ በማለት ይናገራሉ። በመቀጠልም መልአኩ በምድር ስትኖሪ ለሰራሻቸው ለእነዚህ ኃጢአቶችሽ ንስሐ አልገባሽም፣ ስለዚህም ወደዚህ ግቢ በማለት ወሰደኝ። ይህም ቦታ በብረት የታጠረ እጅግ በጣም ታላቅና ኃይለኛ ጩኸት ያለው የእሳት እቶንና ነበልባል ያለበት በሩም አንድ ብቻ የሆነ መውጫ የሌለው ስፍራ ነው በማለት እኚህ እናት
ያጁትን ይመሰክራሉ። ይክንንም ካሉ በኋላ መልአኩ ወደ በሩ በመሄድ የብረቱን በር በመክፈት አስገባኝ። በሰዓቱ ዳር ቆሜ ሳለው ሰውነቴ ተቃጠለ። እጅግ በታላቅ ጩኸትና ፍርሃት አለቀስኩ። መልአኩም ገና ምን አይተሽ በማለት ወደ እሳቱ መሃል እጄን ይዞ ወረወረኝ። በዚያን ጊዜ ሰውነቴ በሙሉ ወደ አመድነት ተቀየረ። ግቢ አካባቢ ያለችው ስጋ ቀረች እንጂ ሌላው ሰውነቴ በሙሉ አመድ ሆነ። እኔም እጅግ በጣም ተቆጨሁ፣ ተጸጸትሁ። ምነው በምድር ሳለሁ አባቶች የሚሉኝን፣ ምነው መጽሐፍ ቅዱስ የሚለውን ሰምቼ በነበር፣ ሀብትና ንብረት በቀረብኝ፣ ባልበላሁ ባልጠጣሁ በማለት ተጸጸትሁ ይላሉ። በመቀጠልም መልአኩ በእሳቱ በር በመቆም በታላቅ ጩኸት ከዚህ እሳት ውስጥ የገቡ አይወጡም በማለት ይናገር ነበር ሲሉ ትውስታቸውን ይገልጻሉ። ከዚያም በኋላ ሰውነቴ አመድ ትቢያ ሆኖ አለቀ። እጅግሬ እየተበጣጠሰ ወደቀ። ሰውነቴ ጨርሶ ረገፈ። ከዚያም በኋላ 13 ሰዓት ሆነ። ከሌሊቱ 8 ሰዓት ጨመረ። ከቀኑ 5 ሰዓት ላይ ከሌሊቱ 8 ሰዓት ጨመረ። ከዚያም ሰውነቴ አመድ ሆኖ ካበቃ በኋላ ከሰማይ ሰማያት መብረቅና ዝናብ በአንድነት ወረደ በማለት ያስረዳሉ። በመቀጠልም የወረደው መብረቅ 3 ጊዜ የእሳቱን ግንብ በመምታት ካፈራረሰው በኋላ ዝናቡ ደግሞ እሳቱን አጥፍቶ ከአመድነት የተረፈችውን ሰውነቴን አዳናት ይላሉ። እናም ሰውነቴ በጣም ትንሽ ሆነች፣ የአንድ ሰው እጅ ብቻ ታክል ነበር ይላሉ። ቀጥሎም የመላእክት አለቃ የሚሆን ቅዱስ ሚካኤል ደረሰልኝ። ከዚያም በኋላ የተበጣጠሰውን ሰውነቴንና አጥንቴን እየለቀመ ገጣጠማቸው። ጭቃም ከቀባኝ በኋላ ተነሽ የሚል ቃል በተናገረኝ ጊዜ እንደ ቀድሞ ሆኜ ተነሳሁ በማለት ይናገራሉ። ከዚያም በኋላ ቅዱስ ሚካኤል አንቺ ሴት ስለ ኃጢአቶችሽ ንስሐ ብትገቢ ኖሮ እዚህ ባልደረሽ በማለት ተናገረኝ። ከዚያም በኋላ መልአኩ ቅዱስ ሚካኤል አንቺ ሴት ተነሺ እንሂድ፣ ብዙ የማሳይሽ ነገር አለኝ ብሎኝ ወደ ጨለማ ክፍል ሄድን። በዚያ ከደረስንም በኋላ ነፍሴን ለመውሰድ የሚጣጣሩና የሚሽቀዳደሙ ብዙ ቀንድ ያላቸው ጥርሳቸው የሚያስፈራራ ፍጥረቶች ነበሩ። ነገር ግን መልአኩ አይዞሽ እኔ ጋር ነሽ ይለኝ ነበር በማለት ከዚያ በኋላ በዚያ ቦታ እጅግ በጣም ብዙ ስፍር ቁጥር የሌለው ነፍሳቶች በኃጢአት ሲሰቃዩ አየሁ ይላሉ እናታችን። በመጨረሻ መልአኩ አንቺ ሴት ምሕረት ተደርጎልሻል በማለት ከእሳቱ አወጣኝ። ከሞትም ተነስቼ ምስክርነትን ለመስጠትና ሕዝቡን ለማስተማር በቃሁ በማለት ታሪካቸውን ይቋጫሉ። ተወዳጅ የሆናችሁ ተመልካቾቼም ይህንን ቪዲዮ ላይክ በማድረግ ለሌሎች ወገኖች አድርሱ። ቻናሉንም ሰብስክራይብ በማድረግ ሌሎች አስገራሚ መረጃዎች እንዲደርሷችሁ አድርጉም የሚለው ወንድማዊ መልእክቴ ነው።